ልጇን በጥርሷ በመንከስ አካላዊ ጉዳት ያደረሰች እናት በእስራት ተቀጣች ረዳሳጀን ፍጹም በቀለ ዝርዝራለው የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ ሶስት ልዩ ስሙ ኮካማ ዞሪያ ተብሎ በሚጠራው አካባቢ ነው ከዚህ ቀደም በአዲስ ፖሊስ የዜና መረጃችን ግለሰቧ በፈጸመችው ወንጀል ምርመራ እየተጣራባት መሆኑን መዘገባችን የሚታወስ ነው አዛለች ማንዶዬ የተባለችው ወንጀለኛ የገዛ ልጇን በጥርሷ በመንከስና በመደብደብ ወንጀል ተጠርጥራ በፖሊስ ተይዛ አስፈላጊውን ምርመራ ፖሊስ በማጣራት በአቃቢ ህግ በኩል ክስ እንደተመሰረተባት የልደታ ክፍለ ከተማ ፖሊስ መምሪያ ሴቶችና ህጻናት ወንጀል መርማሪት ይማላል ፊ ዋና ሳጅን አብዱል ቃድር አብደላ ገልጸዋል የተከሳሽን ጉዳይ የተመለከተው በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ በልጇ ላይ በፈጸመችው የድብደባ ወንጀል በሰውና በሰነድ ማስረጃ ጥፋተኛ መሆኗን አረጋግጦ ሌሎችንና ግለሰቧን ያስተምራል በማለት በእስራት እንድትቀጣ ፍርድ ቤቱ የወሰነባት መሆኑን ዋና ሳጅን አብዱልቃድር አብደላ ገልጸዋል የግል ተበዳይ የራሷ ልጅ የሆነው እድሜው በግምት ሰባት ዓመት የሚሆን ተከሳሽ ልጅ የሚግብ ለምን በማለት እና ጧጧት እና ማታ ማታ በተለያየ ጊዜ ሰውነቱን በመከስ በመከስና በእጇ በመምታት በእንጨት በመምታት ሰውነቱ ላይ በተለያየ ቦታዎቹ ጠባሳ እንዲያዝ እንዲይዝ አድርጋው የግል ተበዳይ ጉዳት እንዲደርስበት እና ሰውነቱ ጠባሳ እንዲ በማድረጓ ምርመራ ተጣርቷል ፌዴራል የመጀመሪያ ደረጃ ልደተምድብ ችሎት ሰባተኛው እንጀት ችሎት ተከሳሽ ለሌሎችም ትምህርት ይሆናል በሚል በማሰብ አመት ሁለት ወር እንድታሰር ፍርድ ቤቱ ወስኖባታል ማለት ነው